አክብሮታዊ ሰላምታችን በእያላችሁበት የዓለም ዳርቻ የደረሳቸው የተወደዳችሁ የአንዳፍታ ቤተሰቦች ከአንዳፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል ዋና ዋናዎቹ አስቀድም የኢትዮ ሱዳን ዱንበርን የተቆጣጠሩት የፋኖ ታጣቂዎች ከልዩ ኮማንዶ ጋር እየተናነቁ ይገኛሉ በኢትዮ ሱዳን ዱንበር ጦርነቱ ይሏል። የሱዳን ጦርም ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችን ትጥቅም አስፈታቱ እየተነገረ ይገኛል በዛሬ ለትም የመተማ ውጊያ መቀጠሉ የተሰማ ሲሆን በሌሎች አማራ ክልል ከተሞችም የተኩሱ ድምጾች ይሰማሉ ይበንዴ እንዳለ ጎንደርን በእገታ ያመረረው ቡድን ከፋኖ በከዱና በመንግስት ኃይሎች የተደራጀ መሆኑን የሚገልጽ መረጃ ወጥቷል سبه هلا ጀዋር መሐመድ ስለ ሰሞነኛው የኢትዮ ሶማሊያ ትኩሳት ዝምታውን ሰብሯል ግብፅ በአባይ ወንዘ ላይ በፍትሐዊነት የመጠቀም መብታችንን ለመክታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም አትፈልግም ሲል ጀዋር ተናግሯል ከዚህ ይልቅም ሶስት የተለያዩ ስልቶችን ልትጠቀም ትችላለች በሚል በርካታ ጉዳዮችን ዘርዝሯል እንቃኘዋለ ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማምታለች ይህም በቀጠናው ሌላ ትልቅ አጀንዳ ሆኗል ሱዳን በእርስ በርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሞባታል። ነው በዚህ ምክንያት ሀገሪቱ በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት አቅዳለች እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ ወደ ዝርዝሩ እናምራ የኢትዮ ሱዳን ድንበርን የተቆጣጠሩት የፋኑ ታጣቂዎች ከልዩ ኮማንዶ ጋር እየተናነቁ ነው የሱዳን ጦር በበኩሉ 77 የሚሆኑ የመከላከያ ሰራዊት አባላትን ከፋኑ ጥቃት ሸሽተው ወደ ሱዳን ሲገቡ ትጥቅ አስፈችቻቸዋለሁ ብለዋል የፋኖ ታጣቂዎች የኢትዮጵያና ሱዳን ድንበር ላይ የምትገኘውን መተማን ከተቆጣጠሩ በኋላ ያለ ውጊያ ከተማ ለቀው ቢወትም ውጊያው አገር ሽቷል ትናንት ከቀኑ 11 ሰዓት ጀምሮ በመተማ ከተማ በተለያዩ አቅጣጫዎች በሁለቱ ኃይሎች መካከል ውጊያ መቀስቀሱን ነው ነዋሪዎችን ጠቅሶ ዶቸቨሌ ዘገበው ትናንት ከሰዓት በኋላ የገረሸው የመተማ ውጊያ ዛሬ መቀጠሉን የሚያመላክቱ መረጃዎች ወጥተዋል ውጊያው ተባብሶ የቀጠለው ፋኖ አካባቢውን ከተቆጣጠረ በኋላ መንግስት አካባቢውን ለማስለቀቅ መንቀሳቀሱን ተከትሎ ነው አካባቢ ውጊያ በፋኖ በኩል አካባቢውን ተቆጣጥሮ ለመቀጠልና ና በመከላከያ በኩል ደግሞ አካባቢውን ለማስለቀቅ የሚደረግ ትንቅንቅ ነው በመተማ ከተማ ዙሪያ ውጊያ የተጀመረው ሰኞ ለት ሲሆን የፋኖ ታጣቂዎችም ከተማዋን ለሁለት ቀና ከተቆጣጠሩ በኋላ ያለ ተኩስ ልውውጥ ለቀው መውጣታቸው አይዘነጋም የመተማ ዮሐንስ ከተማን ለማያዝ ና ላለማያ ወደ አካባቢው በገባው ኮማንዶ መካከል የሚደረገው ትንቅንቅ ዛሬም ቀጥሏል። የሱዳን ትሪቡን ዘገባ እንደሚያመላክተው ደግሞ የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ የኢትዮጵያ የወታደሮችን ትጥቅ ማስፈታቱ እየተነገረ ነው እንደ ሱዳን ትሪቡን ዘገባ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ አጋላባት ከተማ ሸሽተዋል የፋኖ ታጣቂዎች መልሰው የያዙትን መተማ ከተማን ሰኞ ለት ለአጭር ጊዜ ለቀውት ነበር መተማ ላይ ውጊያ በሚካሄድበት ጊዜም በርካታ የመንግስት ወታደሮች እና በመቶዎች የሚቆጠሩ ሲቪሎች ወደ ሱዳን ግዛት ውስጥ በመግባት ተጠልሏል የሱዳን ወታደሮችም ሰባሰባት የሚሆኑ የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ዘገባው አመላክቷል ሱዳንም ከረቡ ዕለት ጀምሮ ኢትዮጵያ የሚያሸጋግረውን የድንበሯን አካባቢ በመዝጋት ተጨማሪ ወታደሮቿን ማሰማራቷንም ሱዳን ትሪቡን በዘገባው ጠቅሷል መተማ ላይ በፋኑ ኃይሎችና በመንግስት ወታደሮች መካከል የሚደረገው የተኩስ ልውውጥ ከትላንት ቀትር በኋላ ዳግም እንዳገርሸም ይገኛል ይበንድ እንዳለ የፋኖ ታጣቂዎች ከማክሰኞ ጀምሮ ሽንፋ የተባለች ሌላ የወረዳ ከተማ ይዘው እንደሚገኙም ታውቋል ሽንፋ ከምዕራብ ጎንደር ዞን ዋና ከተማ ገንዳ ውሃ ወደ ቋራ በሚወስደው መንገድ ላይ የምትገኝ አነስተኛ ከተማ ናት ከዚሁ ጋር ተያይዞ ጎንደርን በእገታ ያስመረረው ቡድን ከፋኖ በኮዶና በመንግስት የጸጥታ ኃይሎች ውስጥ ባሉ ግለሰቦች የተደራጀ መሆኑ ታውቋል ጎንደር ከተማን የሚያመሰው ቡድን ከፋኖ የከዱና የመንግስት ኃይሎች ያሉበት ስድስቱ የተባለ ቡድን መሆኑን ቢቢሲ አዲስ ይዞት በወጣው ዘገባ አመላክቷል ጎንደር ላይ እገታ የሚፈጽመው አካል ስድስቱ የሚል ስያሜ ያለው ቡድን መሆኑን ጉዳዩን የሚያውቁ ሰዎች ለቢቢሲ ገልጸዋል የዚሁ ቡድን አባላት ከፋኖ ከርተው ወደ መንግስት የገቡ ከፋኖ የተባረሩ ና የመንግስት የጸጥታ ኃይሎች መሆናቸውን ነው የዜና ምንጩ በከተማው የሚፈጸሙን እገታ የሚያውቁና የእገታ ሰልባ የሆኑ ሰዎችን በእማኝነት ጠቅሶ የዘገበው በዚህ አጋሽ ቡድን በቅርቡ በከተማ የተገደሉት እናትና ልጅ የቅርብ ዘመድ የሆኑ ምንጭ በከተማው ስድስቱ ተብሎ የሚጠራ የተደራጀ ዘራፊ ቡድን መኖሩን ማረጋገጣቸውንም ነው የቢቢሲ ዘገባ የሚያመላክተው ግለሰቡ ቡድኑ ምን ያህል ሰለባ አባላት እንዳሉትና ከማን ጋር ግንኙነት እንዳለው የእገታ ሰለባ የሆኑ ሰዎች ደርሰውበታል ተብሏል የቡርኑ አባላት ከታጣቂ ቡድኑ የፋኑ አደረጃጀቶች ጠፍቶ የመጡና የመንግስት የጸጥታ ኃይል አባል የሆኑ ግለሰቦች እንደሆኑ የእገታ ሰለባ የሆኑ ምንጮች ተናግረዋል ሌላ አንድ የከተማዋ ነዋሪም ከፋኑ የተቀነሱ የተባረሩና ያኮረፉ ታጣቂዎች አንዳንድ የጸጥታ አካላት እንዲሁም ቀድመው በነበሩ ግጭቶች መሳሪያ በእጃቸው የገባ ስርአት ግለሰቦች በከተማ ለተንሰራፋው እገታ ዘረፋና ግድያ ተጠያቂ ናቸው ብለዋል ቢቢሲ ያነጋገራቸው ነዋሪዎችን በከተማ በሚፈጸሙ ወንጀሎች በአንድም ሆነ በሌላ መልኩ የጸጥት አካላት እጅ አለበት ብለዋል አንዲት ነዋሪ እንዲህ አይነት እገታዎች ተፈጽመው ለፖሊስ ሪፖርት በሚደረግበት ወቅት አጋቾቹ መረጃ የሚደርሳቸው ወዲያውኑ ነው ደውላ ያስፈራራሉ ይህም የሚያሳየው ግንኙነት እንዳላቸው ነው ስትል ምክንያቷን አስረድታለች ስለ ሰሞነኛው የኢትዮ ሶማሊያ ውጥረት ጀዋር መሐመድ ዝምታውን ሰብሯል ግብፅ ኢትዮጵያ ላይ ወታደራዊ ዘመቻ ልትከፍት አትችልም ሲልም ተደምጧል ግብፅ በአባይ ወንዘ ላይ በፍታዊነት የመጠቀም መብታችንን ለመግታት እንደምትስጥ ሁሉ ቀጥተኛ ወታደራዊ ዘመቻን መውሰድ አትችልም አትፈልግምም ብሏል ጀዋር ይልቁንም ውሃውን ለማልማት አቅም የሚነሱን እና ትኩረትን የሚበታትኑ ሶስት መሰረታዊ ስልቶችን ልትጠቀም ትችላለችም ሲላክሏል። እነዚህም በውስጥ ግጭቶች መወጠር ከጎርቤት ሀገራት ጋር ማጋጨት ና አለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት ነው ብሏል አሁን ላይ በራሳችን ተነሳሽነት በውስጣዊ ጦርነት እየታመሰን እንዲሁም ከጎር ቤት አገራት ጋርም አምባጓሮ ውስጥ ስለገባን ለግብፅ ሰርግና ምላሽ ሆኖላታል ማለት ይቻላልም ብሏል ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው ብሏል ጅዋር መፍትሄውም ዛቻውን ለማስተንፈስ ውስጣዊ ግጭቶችን በሰላም መፍታት እና ከጎር ቤቶቻችን ጋር የተፈጠረውን እሰጥ አገባም ማርገብ ወሳኝ ይሆናል ብሏል ባለፉት ሳምንታት በኢትዮጵያና ና በሶማሊያ መካከል ያለው ውጥረት ተባብሶ የቀጠለ ሲሆን የኢትዮ ኢትዮጵያ የወል ጊዜ ባላንጣ የምትባለው ግብፅም ከሶማሊያ ጋር የወታደራዊ ትብብር ስምምነት ከመፈራረም ያለፈ ጸባጫሪ ተግባራትን እየፈጸመች ትገኛለች ለአመታት ያለ ፍርድ በእስር የቆዩት ከፍተኛ የኦነግ አመራሮች በዋስ ተለቀዋል ትናንት ሐሙስ ነሐሴ 30 ከእስር የተለቀቁት የኦነግ አመራሮች አብዲ ረጋሳ ሚካኤል ቦረን ኬነሳ አያና ሌሚ በኛ ዶክተር ገዳ ኦልጃራ ገዳ ገቢሳ ና ዳዊት አብደታ ናቸው እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኑ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ከርመዋል የኢትዮጵያ ሰብዊ መብቶች ኮሚሽንና ሂማን ራይትስ ጨምሮ የኢትዮጵያ መብት ተሟጋቾች ያለ ክስ በእስር የቆዩ የተለያዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁም ነበር ማን ራይሶች ፖለቲከኞች ከእስር እንዲለቀቁ በጠየቀበት መግለጫ ፍርድ ቤት ግለሰቦቹ ከእስር እንዲለቀቁ በተደጋጋሚ ትእዛዝ ቢሰጥ መንግስት ግን ምንም አይነት ህጋዊ ምክንያት ሳይኖረው አስሮ ይዟል ብሎ ነበር ክስ ሳይመሰረትባቸው አራት ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚገመቹ በማህበራዊ ገጻቸው ላይ ጽፈዋል ለሚገመቹ የኢትዮጵያ መንግስት እነዚህ ፖለቲከኞች እንደለቀቀ ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትንና ደጋፊዎችን እንዲለቅና የተዘጉ የፓርቲው ቢሮዎችን ከፍቶ ስራችን ድንሰራ መንገድ እንዲከፍት እንጠይቃለን ብለዋል ከፍተኛ የኦነግ አመራሮቹ የፖሊስ አባልን በመግደል እንዲሁም ከአርቲስት አጫሉ ሁንዴሳ ግድያ ጋር በተያዘ በቁጥጥር ስር መዋላቸው የሚዘነጋ አይደለም ትናንት ከእስር ከተለቀቁት መካከል አንዱ የሆኑት የፓርቲው ስራ አስፈጻሚ ኮሚቴ አባል አብዲ ረጋሳ ጥር 2012 ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረዥም ጊዜ ቆይተውም ነበር ለሚበኛ ዳዊት አብደታ ኬኔሳ አያና ሚካኤል ቦረን ደግሞ ሀምሌ 2012 የአርቲስት አጫሉ እንደሳ ተከትሎ ከበርካታ ፖለቲከኞች ጋር ነበር በቁጥጥር ስር ይዋሉት ከሰባቱ ፖለቲከኞች ላለ ጊዜ በእስር የቆዩት አብዲ ረጋሳ ና ሚካኤል ቦረን የፓርቲው ስራ አስፈጻሚ ኮሚቴ አባል ናቸው ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማማች የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ከዚህ በፊት ነዳጇን በሱዳን በኩል አድርጋ ለዓለም ገበያ ስታቀርብ ነበር የቆየችው ሱዳን በእርስ በርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሞባታል በዚህ ምክንያት ሀገሪቱ በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ማቀዷ ታውቋል የሰሜን አፍሪካ የመሪዎች ጉባኤ ላይ ሲሳተፉ የነበሩት ፕሬዚዳንት ሳልቫኪር ማያርዲት በኢትዮጵያ በኩል እስከ ጅቡቲ ወደብደስ የሚዘረጋ የነዳጅ ማስተላለፊያ መስመር ግንባታ ዙሪያ መክረዋል ፕሬዚዳንቱ ከቻይና ብሔራዊ ነዳጅ ኮርፖሬሽን ኃላፊ ዳይ ሁሊያንግ ጋር በቤጂንግ መምከራቸውን ነው የደቡብ ሱዳን ዜና ምንጮች የዘገቡት እንደ ዘገባዎቹ ከሆነ የቻይናው ነዳጅ ኮርፖሬሽን ከደቡብ ሱዳን ተነስቶ በኢትዮጵያ በኩል አድርጎ ጅቡቲ ወደብደስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ፈቃደኛ የሆነ ሲሆን በግንባታ ወቅት ለሰራተኞች ደህንነት ጥበቃ እንዲደረግለትም ጠይቋል ስምምነቱ ከነዳ ነዳጅ ማስተላለፊያ ግንባታ ባለፈም አዲስ የነዳጅ ጉድጓድ ፍለጋንም ያካትታል ደቡብ ሱዳን 90 በመቶ ኢኮኖሚያ በነዳጅ ሽያጭ ላይ ተመሰረተ ሲሆን የሱዳን እርስ በርስ ጦርነት በዚህ ገቢዋ ላይ ከፍተኛ የተባለ ጉዳትን አድርሰዋል የተወደዳችሁ ያንድ ሀፍታ ቤተሰቦች ለአሁነ ያዝነው መረጃ ይህን ይመስል ነበር መልካም ለት አርም